ዜና እረፍት። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ20 ዓመት በላይ ያገለገሉት አቶ ሰለሞን ጌታሁን የቀብር ስነ ስርዓት በቦሌ አራብሳ ቅዱስ ገብርኤል ቤተክርስቲያን ዛሬ ተፈጽሟል። አቶ ሰለሞን ጌታሁን ከአባታቸው ከአቶ ጌታው መስፍና ከእናታቸው አሰገደች ይርጋ ሐምሌ 12 ቀን 1958 ዓ.ም አራዳ ክፍለ ከተማ ወረዳ 3 ልዩ ስሙ አባ ኮራን አካባቢ ነበር የተወለዱት። የመጀመሪያ ደረጃ ትምህርታቸውንም በአፍሪካ አንድነት ትምህርት ቤት የተማሩ ሲሆን ሁለተኛ ደረጃ ትምህርታቸውን ደግሞ በመድኃኔዓለም ትምህርት ቤት ተከታትለዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበውም በኢትዮጵያ ብሮድካስቲንግ ኮርፖሬሽን በትራንስፖርት ክፍል በተለያዩ ሙያዎች አገልግለዋል። አቶ ሰለሞን ባጋጠማቸው የኩላሊት ህመም በሕክምና ሲረዱ ቆይተው ነሐሴ 6 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። አቶ ሰለሞን በስራቸው ታታሪና በማህበራዊ ኑሯቸውም ተግባቢ መሆናቸውን የስራ ባልደረቦቻቸውና ጎረቤቶቻቸው ተናግረዋል። ስራ ተግባቢ፣ ቅን፣ ታማኝ፣ እርሩ እና ለሁሉም ሰው ኢኳሊ ሰውን የሚቀርብ ጥሩና በታታሪነት ስራውን አክብሮ የሚሰራ ለጓደኞቹ ታማኝ እንደነበረ ነው እኔ የምመሰክረው። በጣም ትሁት ሆኖ ነው የሚሰራው። በቃ የበታች ሆኖ ታዞ ነው፣ ለትንሽ ለትልቁ ታዞ ነው የሚሰራ የነበረው። ሰለሞን ታዛዥ ነበረ። ብረን በጉርብትና በጣም ጥሩ ጊዜዎችን አሳልፈናል እና ከነዛ ጊዜዎች ቀረብ ባሉት ጊዜ ትንሽ ባጋጠመው በዚህ ህመም ምክንያት መላው ነዋሪው በጣም ልቡ የተነካበት ነው። አቶ ሰለሞን በጣም ሰው አክባሪ፣ በጣም ትሁት ሰው፣ ድምፁን እንኳን አውጥቶ ጮክ ብሎ ሰው ሲናገር ሰምተኑ ማናቅ፣ በጣም በመልካምነት የምናውቀው ወንድማችን ነው። እንግዲህ እግዚአብሔር ወዶና ፈቅዶ ወደ ራሱ ሰብስቦታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በአቶ ሰለሞን ጌታሁን ህልፈት የተሰማውን ጥልቅ ሐዘን ይገልጻል። ለቤተሰቦቹም መጽናናትን ከልብ ይመኛል።